አንድ ዳቦ ስጪኝ። ታገቢኛለሽ? ስናደግና አሁን አድገን ይለ ሻውን አድገናል አይደል? አድገን መሰለኝ ራሳችንን እንችላለን። አዎ እንችላለን። ምነው ለምን አንካባ? ይሻላል እኔ ግድ። አዎ እንዴ ለምን አይሻልም? ሽናምንት ወይኔ ልዩ በእናት ለምን ተቀልጃለሽ? እኔ ቁቁም ነገር ማወራሽ እ? ላስብበት። ምን ሊፈጠር ነው ምታስብበት? ትንሽ ጊዜ ስጠኝ። ቆይ ከኔ ጋር ምን ወራ ያጓጓሽ? መውለድ አትፈልጊ ወይስ ሌላ ዓላማ አለሽ? የተሻለ ለውጥ አምጥታለች። ግን አሁንም ያለችበትን ደረጃ ለማጠናከር ማህበራዊ ህይወቷ ላይ መስራት አለብን። ምን ማለት ነው ማህበራዊ ህይወት? ማህበራዊ ህይወት ማለት ከጓደኞቿ ጋር ከሰዎች ጋር ያላት ግንኙነት ማለት ነው። የለም የለም፣ ከዚህ ህዝብ ጋር ምንም ማህበራዊ ህይወት አያስፈልግም። ወይስ እህትን ዱር ስለዳት ይያልጪ ነው? አይ እንደዛ ማለት እንኳን አይደለም። ቆይ ምንድነው የእናንተ ህክምና? ምንድነው? ለልና ከዚህ በፊት ራሷን ለማጥፋት የሞከረችው ብቸኝነት በሚያደርስባት ተስፋ መቁረጥ ስሜት ነው። ቆይ ለምን አግብየባት ነው? የፈለገችውን ያሟላውላት አይደል እንዴ የምትኖር? ስንት አለ አይደል እንዴ አሹቅ እየበላ የሚኖር ደሃ? የአእምሮ ችግር ከዚህ ጋር ምንም ግንኙነት የለውም። እዚህ ቤት ብዙ ጊዜ ትመላለሳለች እቺ ልጅ። አንድ ቀን ሽንት ደም ምናም ብላችሁ ጠይቃችሁ አጣጣቁ? ምንድነው የእናንተ ህክምና? እዚህ ምን ሰጠው የስለ ልቦና ህክምና ነው። ግዴታ ደም ሽንት መውሰድ የለብንም። ይልቅ ልጅቷ ያለችበት ሁኔታ እንዲሻሻል ጓደኞች እንድታፈራ ማገዝ አለብን። እሱን አንቺ አያገባሽ። ለማንኛውም አንቺን በግል ማናገር ፈልጋለሁ። እሺ? ሄሎ የምሳል ደረሰ? ተስፋይ ወይ? እስኪ ዛሬ ምሳው ሰርተህ አብላኝ። እኔ ማር ቤት ገብቼ ማለት ነው? ምን ችግር አለው? በቃ ካልሰራሽ ውጪ ወጥተን ብላ። ግን ቆይ አንተ መቼ ነው ኪችን የምትገባው? እናልባት አንቺ ስታረግጂ ልገባ እችላለሁ።
ለላይላ አንተ ነህ ሽሮ ሰርቻ ወደፊት መሆን የምትመኙ ነገር ምንድነው? እኔ እንደናቴ ጥሩ ሚስት መሆን እናቴ ለአባቴ ተሆንለት እንደነበረው እኔም ለባሌ መሆን በቃ ባሌ የሚፈልገው ነገር እሱ የሚወደው ነገር ያርኩ መኖር በቃ እናት እና አባት ሲዋደዱ ነበር? በጣም። እማ አባቴ ካልመጣ ምግብ አትቀምስ። አጠገቧ ራሱ ቁጭ ብሎ ይናፍቃታል። አባትሽስ? አባቴም እንደዛው። ቀንም ሌሊትም ሁሌ ነበር አይን አይኑን የሚያት። አባ ምን እንደሚያርግ ታውቂያለሽ? ስራ ይሄድና በመሃል ማናፈቀችኝ ብሎ ተመልሶ ይመጣል። አይ አባ ደሞ እኮ ለምሳ ተመልሶ ይመጣል። አንድ ቀን ግን እንደወጣ ሳይመለስ ቀረ። እንደዛም ይወደን እንደዛም ይሳሳልን አባታችን በመኪና ተቀለፈ። እማም የሱን ሞት ስትሰማ በድንጋጤ ያለፈች። እንደተዋደዱ አይሻ አይደል ፍቅራቸው እንዴት እንደሚያስቀና? ስለነሱ ስታወሪ ኮፊትሽ በደስታ ያበራ ነበር። አንቺ ደስተኛ ስትሆኚ ደግሞ የነሱም ነፍስ ደስ ተሰኛለች። እንዴት ነው? ወይናት ወይ አይደለች? ቆንጆና ካልኩ ትፈልጋታለህ ብለህ ትመታኛለህ። ቆንጆ አይደለችም ብለህ ደግሞ እኔ አስኳትን አንቋሸሽክ ብለህኝም ትመታለህ። ስለዚህ እኔ እንጃ። መልካም ልደት። ሉይ አንቺ ነሽ እኮ እኔን የወለድሽ። አምቴ ነው? አትቀልጂ። እኔ አንቺን ካገኘሁ በኋላ ነው እድሜ መቁጠር የጀመረው።
አይገርም? አደግን እኮ። ካደግንማ ቆየን እኮ። አንድ ነገር ላስቸግር? አግኝቼ ነው? አግባኝ። ላስብበት? አዎ፣ ማለት ትንሽ ጊዜ ስጭ። እኔ እኮ ባለፈው እንደዚህ ያልኩ ለልደት ሰርፕራይዝ እንዲሆን ነው። ቀላል አገባሻለሁ። ይሄ ነገር ተደጋገመ። ለምን አትም ቢታታዩ? አንቺ ጋር መጥቼ ሲሄድ ደስተኛ ሆናለሁ። ጭንቀቴ ሁሉ ነው የሚለቀኝ። ለልዬ የሆነ ነገር ልንገርሽ። ንገሪኝ። ምንድን ነው? ጓደኛ የሆንሽ ይመስለኛል። ኦኬ፣ ጓደኛሽ መሆን ይችላል። ምን አመመሽ እንዴ?
ትል ሹናት ነግረኝ። ምን ማለት ነው? ምንድን ነው ያስከፈውሽ ነገር አለ? እኔ ምን አቃለሁ? ከልጅነት ጀምሮ ማቃት ህሏል መስላልሽ? ውስጥሽ ያለውን ነገር እንዳለ ንገሪኝ፣ አታስጨንቅኝ። ምንድን ነው እሱ? ሰሞኑን ሆስፒታል ሄጄ ነበር። እና ምን አልሽ? የደም አለመርጋት በሽታ አለብሻል። ምን ማለት ነው የደም አለመርጋት? ሄጄ ካልታከምኩ መዳናት ለህክምናው ደግሞ ከትራንስፖርት ውጭ 500,000 ብር ያስፈልጋል። ካልሆነ ደግሞ እሞታለሁ። መስጠት ካለብኝ ነፍሴን እሰጥሻለሁ። ይህን ቃል አትድገሪ።
ምን ችግር አለ? ታቸው እባክሽ ዛሬ አይ ቆራሽም ደግሞ እግዚአብሔር ምን አገኛት ይባላል? የእግዚአብሔር በግ የምን ዱብዳ ነው? ለክምናው ብዙ ብር ነው የጠየቀው። እስከ 500 ሺህ ብር ጠይቀውኛል። ምን? በስማ ታዲያ እዚህ ከተማ ውስጥ ማጋ ሄደን እንጠይቅ? እኔ እኮ አመጣጤ ምትችለውን ያለ አንተ እንድታደርግልኝ ነው። በስማ እኔም አታየውን ቤቱን ይሄው እንዳለ ተከምሮ ቀው አልሽጥ ብሎኝ ገንዘብ ሁሉ እዚህ ላይ ነው ያለው። እንደው ወይ በመኪና እዚህ ከተማ ውስጥ እየቀሰቀስን እርዳታን ጠይቅ። ወይ በሬዲዮ እናስጠይቅ። ምን ማድረግ ይችላልው ታዲያ? ሄሎ እንዴት ነሽ? ታዲያ ስራ ቦታ ምን አሉ? ምንም ተስፋ የሚሰጥ ነገር የለም። ያበደርኳቸው ሰዎች ራሱ ይሸሹኝ ጀመር። ማሻአላ። ለይ ምን ያህል ጊዜ ነው ያለ? ሁለት ወር። ለይ ማንንም ሰው ሰውን ለመርዳት ዝግጁ አይደለም። ሁሉንም ሳናገራቸው ፊታቸውን አዙረው ይላሉ። የኔ ጌታ ሰዎች ጥሩ አላደረጉልኝም ብለ እንዳጣላቸው። አንተ ብቻ ነው ፉጋቱ። ሻለቃሽ ምን አለሽ? እሱን ስሜት አቀይል ቢራራልኝ ብዬ ብነግር ምን አለ? የምታገቢን ከሆነ ሙሉ ወጪውን ሸፍኛ አሳክምሻለሁ። ሉዬ ከዚህ በኋላ ስራም ይሁን መራውራት ማቆም አለብሽ። ለምን? ታመሻል እኮ። ይገባኛል የኔ ጌታ፣ ግን በሽታዬን መራሳው ሰራ ነው። በዛ ላይ የኔ እርዳታ የሚያስፈልጋቸው ብዙ ሰዎች አሉ። እርዳታ የረዳሻቸው ምን አደረጉልሽ? ባንቺ ደግነት ሳጨበጭብ የነበሩት ሰዎች ዛሬ ስናናግራቸው ካጠገባችሁን አሉ? ሁሉም ፊታቸውን አዙረው አይደል ሄዱት? ምናልባት መፍትሄው እኛ እጆን ይሆናል። ትምህርት እንዴት? ጥሩ ነው ጋሽ። አየሽ፣ አንዳንድ ጊዜ ከትምህርት ሰዓት ውጪ እንደዚህ ወጣ እብሎ መዝናናት ጥሩ ነው። የተዝናናሽ ነው? በጣም ጥሩ። ገርምሻል፣ እኔ ሳልማር አንቺን ያስተማርኩት አንድ እህቴን ጥሩ ደረጃ ላይ ለማድረስ ነው። አቃለሽ ደግሞ በትምህርትሽ በርትተሽ ጥሩ ውጤት ካመጣሽ ምንድነው ሰው የምታስደነግጡት ነገር ምንድነው? ሰርፕራይዝ ጋር ሰርፕራይዝ ነው ማድረግ። እሺ ሰርፕራይዝ። ያው አንዳንዴ ህይወት ማና ነሽ።
እናወራለን። ምንድን ነው? አሞሻል እንዴ? ትወደኛለህ አይደል? ምን አይነት ጥያቄ ነው የምትጠይቂኝ? የሆነ ነገር ልጠይቅ ነበር እሺ ትለኛለህ አይደል? እኔ አንቺ ጠይቀሽኝ እምቢ አልኩሽ ነገር አለ እንዴ? የለም። እና ታዲያ? አይ ትንሽ ከበድ ይላል። ምንድን ነው? ችግር አለ? ሰላም አይደለሽም? እኔ ለማሳከም እየተሯሯጥን ነው አይደል? አዎ። መፍትሄ አግኝቻለሁ። እና መፍትሄ አይደል እንዴ የሚፈልገው? መፍትሄ አግኝተሽ ነው እንዴ የምታስጨንቂኝ? አዎ ግን ትንሽ ይከብዳል። ሙሉ ለሙሉ ጫናው አንተ ላይ ነው የሚሆነው። ህሉዬ እኔ አንቺ ዳኝልኝ እንጂ ምንም ነገር ከማድረግ ወደ ኋላ አይደለም። እውነት? እውነት? ትጠራጠራለሽ እንዴ? አልጠራጠርም። እና በቃ እነግራለሁ። እሺ አንድ ልጅ አለች። በስሟ ከፍተኛ የሆነ የውርስ ገንዘብ ባንኳ ውስጥ ይገኛል። እና በቃ እሷን በፍቅር አጥመደ ገንዘቡን የኛ ማድረግ ነው። ምን እንደማደርግ ግራ ገብቶኛል። እናንተ ቀለል አደረጋችሁት እንጂ በጣም የሚከብድ ውሳኔ ነው። አሁን ይሄ ነገር ምን ይከብዳል? እቆይ ይሄን እሉን ከማጣት ይቀላል? እሷ ያለችው መፈጸም ምን ያቅታል? ደግሞ ቀላል ጥያቄ ነው የጠየቀች አይደል እንዴ? አንዳንድ የፍቅር ግጥሞች እኔ ከታክሲ ላይ አመጣላለሁ፣ እሱን ትነግራታል። እኔ ታዲያ እንዴ? አይ ምን ትላለህ መሰለህ? እንደምን ነበር በቃ እንዴ ተሳፍሬ ያነበብኩት እንትን ባንቺ ፍቅር የተነሳ ቀንና ሌሊቱን ማየት አቅቶኛል። ምክንያቱ ደግሞ የአይኖቼ አምፖሎች በጣም ተቃጥለዋል። እሱን ደግሞ ካላመሽ ሂጂና ከቆጣሪው አብሬው ትላታል። እኔ ልላት? ይሄ እንግዲህ አንደኛው ግጥም ነው። የመጀመሪያ ቀን ትላት። ሁለተኛው ግጥም ደግሞ በልቤ ውስጥ ላንቺ ቦታ ሰጠውሽ፣ ከፈለግሽ ኑሪበት፣ አረዚ አከራዩ ትላታል። ይሄ ትንሽ ይቀላል፣ ይሻላል። በቃ ታዲያ ይሄ ማለት ምን ያቅታል እንዴ? እኔ ሌላ ሴት ቀርቤ እንደማላውቅ ታውቃለህ አይደል? አውቃለሁ፣ ግን አሁን ለህሊና ሲባል ይሄን ማለት ምንድን ነው የሚከብደው ነው ጥያቄ። ይሄ ደግሞ በጣም ቀላል ነው። ሁለተኛው ስቴፕ ገ ትገናኛለህ፣ ወደ ከንፈሮ ትጠቃል፣ እሷም ወደ ልጠጋ አትላለች። ከዛ በሁለታችሁ መካከል ወሬ መሀል ትንፋሻችሁ፣ የእሷ ትንፋሽ፣ አንተ ትንፋሽ፣ የእሷ ትንፋሽ ይገፋፋል፣ በመሀል ኦክሲጅን የሚባል ይፈጠራል። ያን ሙቀት ሲፈጠር እጇን ትከሻ ላይ ጣል። አላረግም። ህሊና ማጣት ትፈልጋለህ? አላጣትም፣ አላደርግም። ሌላ ነገር ፈልግ። ይታያል አይደል? አዎ። እሱ ነው ለእና ቤት። አይ ቲንክ አሁን መውጫዋ ሰዓት ነው። ሶስተኛ አመት የኮሌጅ ተማሪ ነች። አባትና እናቷን በልጅነቷን ያጣችው የምትኖረው ከታላቅ ወንድሟ መኩሪያ ጋር ነው። በጣም ይወዳታል። መኩሪያ በጉልበቱና በገንዘብ የሚመካ ትምክተኛ ሰው ነው። እህቱ ከማንም ሰው ጋር እንድትገናኝ አይፈልግም። ከትምህርት ቤት ውጭ ለስነ ልቦና ምክር ብቻ ነው ከቤት መውጣት የምትችለው። ስለዚህ በነገርኩ መሰረት ልጅቷን መቅረብ ከባድ ቢሆንም እኔ ግን ሁሉንም ነገር አመቻቻለሁ። እሺ፣ ችግር የለም። እሺ፣ አደርጋለሁ። በነገራችን ላይ መመሪያ አውጥቻለሁ። የምን መመሪያ?
ከዚህ በኋላ እናንተ እንደ ፍቅረኞች መታየት የለብንም። አይን ላይን መታየት፣ መሳሳም፣ መነካካት፣ መላፋት እሱማ በጥብቅ የተከለከለ ነው። ቆይኝ እናንቺ ፍቅር ከልጅቷ ጉዳይ ጋር ምን ያያይዘዋል? እኔ እናንቺ ቤት ዘግተን እናሳልፈው ፍቅር ሁሉ ከሷ ጋር ታገናኘዋለሽ። ልዩ የሙች አንቺ ደግሞ ዝም ስልሽ አበዛሽ። ቆይ ለኔ ስሜት አትጨነቂም እንዴ? እኔ በህይወትና በሞት መሃከል ሆኜ አንተ የሚያሳስብህ ይሄ ነው? ሄሎ እኔ እንደዛ አስቤ አይደለም። በቃሽ እንደፈለግሽ አንቺ አልሽኝን ሁሉ አድርጋለሁ። ቲ መመሪያሽን እኮ ጣሽው። አይ ማይፈቀድ ይፈቀዳል? ሄሎዬ ልጅቷ ብር እንዳላት ሊቃውሽ ባይዘው ልጅቷ ምንም ነገር አትደብቀኝ። የባንክ ቡኳን አውጥታ ሳይተኛለች። እስቲ ሙዬ ምሳ ምናምን በጥሽ አንድ 20 ብር ምናምን እርቦህ ነው? አዎ ያጣፍጥልሽ አቦ። ስልክሽ? እሺ አመሰግናለሁ። ምንም አይደል። ወደዚህ ናቸው አይደል? አዎ እቺኝ። አዎ ደስ ይለኛል። ተስፋ እባላለሁ። ልዕልና እባላለሁ። በጣም ነው የማመሰግነው። ስልኬ ላይ ብዙ ፋይል ነበር። ምስጋና ኪስ አይገባ። ትክሽኛለሽ? እሺ ችግር የለውም። ደስ ይለኝ። እንዴት ነሽ? ደህና ነኝ። አንተ ደህና ነህ? አዎ ደህና ነኝ። ስራ ጥሩ ነው? እረሳሁ እንዴ? ተማሪ ነኝ ብዬ ነበር እኮ። ኦ ትምህርት ጥሩ ነው? ጥሩ ነው። ኳስ ትወጃለሽ? ምን ማየት ነው? መጫወት? ሁለቱንም? አይ አልወድም። እኔ እወዳለሁ። ደርሽ ልምጣ ወደዚህ? እሺ
እሉዬ በእናትሽ ተፋጠናል ምንድነው ማደርገው? የሆነ ነገር በላታ አለቀብኝ እኮ ጫወታው ሁሉ። ተስፋ ያማል እንዴ? እሺ ቆይ ኤርፎን ይዛል? አዎ ይዣለሁ። እሺ በቃ እሱን ጆሮ ላይ አድርግና እኔ መነግረን ታደርጋለህ። እሺ ያው ተቀመጥኩ። በእግዜር ሳልልሽ ሳቲ። አረ ምንም አይደለም። አረ ምንም አይደለም። እሺ ደስ እንደምትል ንገራት። ደስቲ ያለሽ ማን? እኔ ነው። ቆንጆ ነሽ በላት። ቆንጆ ነሽ። ምን ያስቅሻል እንዴ? መርሳኩ ሳቁ ሳቁ ችግር የለም ሳቂ አንቺ። ሀሳብ እዚህ አይደለም። ምን እያዳመጥክ ነው? ኳስ እያየሁ ነው። ኳስ በኢርፎን ነው የምታይ? አይ መሰለ መንግስቱ ኦያያ ዲሞክራ በጣም ዘይዳል ባክል። ይሄን ስራችንን በዝምድና ብናስረው እንዴ የተሻለ ነገር አናገኝም ብለህ ነው? እርሶን ከመሰለ ትልቅ ሰው ጋር በመዛመዴ እኔ በጣም እድለኛ ነኝ። እድለኛ ነኝ እውነት። አካንተ እኔ ልጅቷን እንዳየዋት ልቤ ሙክክ እኮ ነው ያደረኩ። ባህሪዋ ጸባይዋ በእውነት ደስ ብሎኛል በመኩል። አመሰግናለሁ አመሰግናለሁ። ይገርሞታል ጓደኛ እንኳን እንዳያበላሻት ብዬ ከጓደኞቿ ጋር እንዳትገናኝ አድርጌ ነው ያሳደግኳት። ዳይኔ ብለን ነው ማለት። በቃ ምን ልበለው ለኔ ሁሉ ነገር ይናት ሁሉ ነገር ይናት። እኔ በቁም ግድ የለም እንደ ልጄ እንደ ምስቴ ይከባከባል እንደ ንግስት ማለት ነገር ግን ደው በአንተ በቁም ደው ፈተን ይባ የረጅም ዘመን እልሜ ነበር እርሶን ከመሰለ ባለጸጋ ጋር መዛመድ። ተመስገን በአንተ በኩል ይሄ ትልቅ ደስታ በአንድ ድንጋይ ሁለት ወፍ እንደመምታት ነገር ግን ፈቃደኝነቱ አስኬት እሱን እሷ መጠየቅ ያስፈልግ በእሷ ህይወት መወስነው ነው። ወጣትነቴን የሰዋውባት እህቴ ናት። መቼም የአሁኑ ልጆች አይተሙም ፍቅረኛ ነገር ይኖራት ይሆን? እኔ ምኑኝ አቶ ተኮላ ችግር የለም አቶ ተኮላ። ምን ደግሞ ሆነ ዘንድሮ ልጅ ደው ምን ሆ አጣፈተሽ ማለት ቆንጆ ነው ና ሰርተሽ ያበላሽኝ እንዴት ለምዳለሁ? ሉይ ልጅቷን እንዴት እንደማዋራት ምን እንደምላት ግራ ገብቶኛል። እውነት ምን ነው ግራ የሚገባ? ከኔ ጋር እንደምታወራው ማዋራት ያቅታ? ከኔ ጋር የምትሆነው ነገር መሆን ነው በቃ። እንዴት ነው የምታስቢው? ካንቺ ጋር እንዴት ነው የምታወዳድራት? በቃ ለኔ የምታረገውን ነገር ለሷ ማረግ ያቅታ? ቆይ አንቺ ማለት እኔ ነኝ እኮ አይደል እንዴ? እኔ ደግሞ ሌላ ሴት አናግሬ እንደማለት ታውቂያለሽ። አውቃለሁ። በቃ እኔ ለማዳን ስትል አይደል እንዴ የምታረገው? እሺ በቃ አትበሳጭ። እመቲን ሁሉ አደርጋለሁ። እሺ አልበሳጭ። ለእኔ ምንም እንደምታረግልኝ አውቃለሁ። ነገ ሆስፒታል አብሬ እሄዳለሁ። እኔ እሄዳለሁ። ምን ችግር አለ አብረሽ ቤት? አንተ የብሩን ጉዳይ ጨርስ። እሺ ከመልካም ጋር አብራችሁ ሂዱ። እሺ እኔ የምልሽ ልልና
ፍቅረኛ አለሽ እንዴ? ፍቅረኛ ማለት የወንድ ጓደኛ ማለት ነው ፍቅረኛ? አረ የለኝ። እርግጠኛ ነሽ? አዎ። ለነገሩ ተማመንብሻለሁ። እንደዚህ አይነት ተልካሻ ነገር ላይ እንደማትገኝ ተስፋ አደርጋለሁ። ጋሽ አንድ ጥያቄ ልጠይቅህ። ለምንድን ነው የማታገባው? ጥያቄ ጠየቅኩ። አብሮ አደግ ጓደኛዬ ነው። እንዴት ያለ ጓደኛ ሙሽ መሰለሽ? ስንት ደግና ክፉ መከራ አሳልፈን፣ ዝናብ አንፈራ፣ ፀሐይ አንፈራ። አንድ ፓንት ነበረን በጋራ የምናደርገው፣ ስጦ አካረግ እኔ ከሰዓት ደግሞ ፓንቱ ስሙ መሰለኝ ጀምስ ይባላል። አንቺ ፊልም ካክተሩ ነው ታውቂያለሽ፣ ጀምስ ቦንድ። ይሄኛው ደግሞ ጀምስ ይባላል። አንድ ነው ልዩነት የላቸው። ይሄ ፓንት ነው ያ ሰው ነው የሚያፈርልህ ብላለች። ለምን ነው እንደዚህ የሚያደርገው? ማን ነው እርሶ? እርሳቸው ነው እኔ ነው? አይ እርሶ ራስዎት ነው። ይሄን በራ አይተሽ ነው? ግን አሁን ነው ያንቺ ድምፅ ስንት ነው? እኔ 21 21 እንደዚህ ድግኝ ማንዴ 21 እኔ እኮ ኢትዮጵያ ሴትና ኢትዮጵያ የሚያመሳሰላቸው አንድ ነገር አለ። 8 ዓመት ወደኋላ እንዳቆጣጠራች ምን ማለት ነው? አቆጣጠር አንቺ አቆጣጠራት ምን አግዘሽ ትቆጥሪያለሽ? እኛ እንቁጥር እንጂ ነጋመሽ ሰው ቁኛ ቆጥርላቸው እንዳቆጥሪ ሉጣሽ እንዲህ ፍትሉ ያርገሽ በርገር ነው ይሄ ሱፐር ማርኬት የታሸገ ምግብ ለሰማስ ጋር ምን ነበር ስሙ? ሞርቴሌላ ስሙን ነው እኛ የምንበላው ስናገኝ ሞርቴሌላ። ጓደኛዎት ግን ዝምተኛ ነው እየተጫወቱ ይሄን እርሶ ታይ አይሄን ያው ሳይ ካለማ ይቅርታ። ኧረ ኧረ ጠፋሽ። ወይ ለልና ይቅርታ ከመሸ ደወልኩ ተስፍሽ። አይ ችግር የለም 24 ሰዓት መደወል ማጥሽ ነው። ላመሰግን ነው የደወልኩት። ለምን? ጊዜን ስለሰጠኝ። ቀላይ ያሳለፍነው ጊዜ በጣም ደስ ይል ነበር። ችግር የለም እኔም ደስ ብሎኛል። ጊዜ ካለሽ ሌላ ጊዜ በድጋሚ እንገናኝ ይቻላል። ግን ጋሽ በማይኖርበት ሰዓት ነው። እሺ ደስ ይለኛል። ቻው። እህትና በጣም የበዛል መሰለ። እንዴት? ነህ እንዴስ? ታራ ሰምቼ ስለማላውቅ እኔ እኮ አንቺ አድርግ ያልሽኝ ነው እያደረግኩ ያሉት አለ እንዴ? ወን ጥሩ ነው። መቀናት ነው። ስቀልድ ይልቅ ማድረግ ያለብን እያደረግክ አስደስታት። እንዴት ዋልሽ ለለና? ደህና ነህ ጋሽ? ዶክመንቱን አየሻቸው? አዎ አይቻቸዋለሁ። አጠቃላይ ሰሞኑን ሰርቻለሁ። በጣም
እንዴት ነው የስነ ልቦና ተመርቶ ተስማምቶሻል? ምክሩ ማለት ነው? ያው በይውም። አዎ አርሽ ደስ ይላል። ወንዶች ምናምን ይመጣሉ እንዴ? አዎ ይመጣሉ። በሰላም ትንሽ ከወትሮሽ የመነቃቃት ስሜት እያየሁብሽ። አይ በሰላም ማስመሰል ሰለቸኝ። አንቺን ባቀፍኩባቸው ጆቼ ሌላ ሴት ሳቀፍ አንቺ ለቺት ያደረኩ የመሰለኝ ራሴን መጥላት ጀምሬያለሁ። ዛሬ ሌላ መፍትሄ መፈለግ ስንችል አንድ ነገር ላይ ጊዜያችን ያቃጠልን ነው። አስጨነቅኩ አይደል? እያስጨነቅሽኝ አይደለም? በቃ ሚሻል ባለ ሰዓት ራሴ ወጥቼ አንዳንድ ነገር ሞክር፣ ካልሆነ ደግሞ እዚህ ቁጭ ብዬ ሞቴን እጠብቃለሁ። ያ ምንም መግባባት አልቻልንም። እኔ እያልኩ ያለሁት እኮ ይህን አይደለም። ሄሎ ወይ ለልል ነኝ። ደህና ነኝ። እኔ ጋ እሺ። ግባ እየመጣች ነው። እንዴት መጣሽ? ጋሽ ሳይመጣ ልጠይቅሽ ቢሮ ስመጣ የለሽ። ከዛ ወደ ቤት መጣሁ። እንዴት ነሽ? አሁን ደህና ነኝ። አንቺ እንዴት ነሽ? ደህና ነኝ እኔ። ተስፋስ? ተስፋ ስምን ነግሬሻለሁ። ብዙ ጊዜ አውርተናል እኮ ስለሱ። ሉይ ብታይ እንዴት እንደወደድኩት። ግን እንዴት ብዬ እንደምነግረው ጭንቅ ብሎኛል። ለምን? እኔ እንጃ፣ ያፍረኛል መሰለኝ። አይኑን ሳየው አይኔ አያየኝም። የሚፈራሽ ከሆነ እንኳን ይወድሻል ማለት ነው። እኔ እንጃ፣ ባረገልኝ። ግን ከኔ ጋር ሆኖ ራሱ ልቡ ሌላ ጋር ያለ ነው የሚመስለኝ። አንቺ ግን ትወጃለሽ? ውይ ልዬ፣ በጣም የወደድኩት። በዛ ላይ ደግሞ ያከብረኛል። እንዴት አይነት ጥሩ ሰው መሰለሽ። ለዚህ የወደድሽውን ሰው ባውቀው ደስ ይለኛል። አስተዋውቅሻለሁ። ነገ እንደውም አገኘዋለሁ። አብረን እንሄዳለን። እሺ። ሄሎ። እሱ ጋር ሲሄድ ግን ምን ለብሼ ልሂድ?
እሱን ያሳይሻል። እሺ ወይሉ ካሽም ጫሳት ደረሰ። ይሄ ካሽም ቶሎ እንድን ከፈለክ እንደምታፈቅራት ንገራት። እንዴት ነበር የጠበቅሽ? ቀይ ወፍራም ድንቡሽቡሽ ያለ እኔ ግን እንደጠበቅሽ ነው ያገኘሁሽ። ሀሉዬ ማለት አማካሪ ብቻ አይደለች፣ በጣም የምወዳት ጓደኛ ይሆናለች። አይቲንክ ሊሄድላችሁ መሰል የምታወሩት ነገር አለ። አረ የለም፣ ቁጭ በይሉ። አፈቅርሻለሁ። እሺ ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው። አንተ ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው። የምከተል የምናፍቅ Hey.
ቆይ ሳንኳት አይደል እንዴ? አሁን ብር ብጠይቃት ምን ችግር አለው? ስለ ሳምካት ዝም ብለ ብር ትሰጣለች እንዴ? ሴት ልጅ እኮ ናት። እንክብካቤ ትፈልጋለች። ፍቅር ማስያዝ አለብኝ። እኮ እኔ ከእሷ ጋር ፍቅር ምን ችግር አለው? ምን ይወጣላታል? ቆንጆ ልጅ ናት። ቆይ ምንድነው የምታስቢው? ብር እንዳመጣ ነው? ልጅ እንዳመጣ ነው? ከቻልኩ ሁለቱን። ሁለቱን? ስንት ልጅ ላምጣልሽ? አምስት? ሰብሽ መጣ አይደል? ተምንት ድናል ስማት ይቀራል። ስቃሽ በዛ እንጂ ምን እየደረች ይባላል? ስልኳም ዝግ ነው። ሄሎ ኢንስፔክተር፣ ምን ላይ ደረሳችሁ? እስካሁን እኮ ቤት አልመጣችም። በዚያ ላይ ስልኳ ዝግ ነው። በሰላሳ ደቂቃ ውስጥ እንዴት ፍንጭ ማግኘት ያቅታችኋል? ይኸውልህ ኢንስፔክተር፣ ልብ በል፣ የማንም እህት አይደለም የጠፋችው፣ የእኔ እህት ናት። የእኔ ሞክሪያት። እሺ በቃ በቅርብ ሰዓት ውስጥ የሆነ ፍንጭ ፈልግ። የት ነው የደረስከው? ኮሌጅ ዋጋ። ኮሌጅ ዋጋ ነው የደረስኩት። እስኪ አንተ ነይ እስኪ አንቺ። በጣም የሚጣፍጥ ሽሮ ነው። ሽሮ እንደምን በምን አወቅሽ? የምወደው ሰው ምን እንደሚወድ ማወቅ ያቅተኛል እንዴ? ለነገሩ አያቅትሽም። እቃዎቹን በሙሉ አጠጥቤላለሁ። በኋላ የምትበላው ደግሞ ሰርቼላለሁ። እሺ ሁለታችን በምን መከፍ ነው? በምን ብቻ አንተ ታማኝ ሆነ ንጹህ ፍቅርን ከሰጠኝ ሌላ ምንም አልፈልግም። መሸ መሰለኝ ለሹፌሮች ደውይለት። እሺ ወይኔ ጉዴ፣ ስልኬ ባትሪ ዘግቷል። በእኔ ስልክ ደውይለታ። የሹፌሩ ስልክ በቃል ያለቀው በእናት ጋሽ ገደለኝ። ወይኔ መሽቶ በእናት ተመስቦ
ግቢ። አንመሽ ራት በልተሻ? ምን አበስኩ መሽተኛለሽ? ግቢ ና ራት አቅርብላት። ታምሜ አንዴ እንኳን አልደወለችም። እንደ ደሙም እንደው አበሽታ ነው እንዴ? ኮስትረስ ሆኗል። ጭንቀት ሆኗል። ይሄ ደሙ የአፍሪካ በሽታ ነው። ይሄ ከምግብ ጋር የሚመጣ ሆድ ፍካል ሞልቶ ይጨነቃል። አይ ብቻ እና እንዴት ያርከ ነው ያለው ጉዳይ? ትላንትና ቤት መጣ ነበር። ምግብ ሰርታ ልብሴና አጥባ ቤቱን አጽድታ አብልታኝ ሄደች። እዚህኛው ይመጣ አረስ ከያ አሪፍ ነው አሉ። በጣም ምታሳዝነው በእውነት። አጥሩ ነው አውጥ ጥሩ ፍቅር ውስጥ የገባች ነው አጥሩ ነው። ያው ገንዘቡ ተይካታል። መልካሙ የልጅቷ በጣም ነው ምታሳዝነው። እኔ በጣም እየጨነቀኝ ነው። 500 ሺህ ብር ለመጠየቅ አንተ ምን እንደሚጨንቅ። እኔ ግን አሁን ሌላ መፍትሄ ብንፈልግ ይሻለኝ። አንተ እናት ወዳት በደም ነው እንጂ ሞት አይደል። አዳችን ብር ጠይቀን ያሉ ሰጠናት። እኛን ኮን ከፍላለን ወዘነት ቀራለ እንደ በቀኛውን ይል ከማርስ እንትን የጠፈ ይላል ነው ሰረን ቁላጥ ኢትዮጵያ ውስጥ ተገኛል። እጄ ወደ ምስ ሰሜን ነው ምስራቅ በቃ እሱን ይፈልጉ ብዙ ፈረንጅ ይወጣል ይሸጣዋል። እሱ በቃ ይሄን የሚያምርባል። ያጠገብ ትደርስና ጭንቅላትን ይመታት። እሺ ከልጅነትሽ ጀምሮ በሙሉ አይኔ እንኳን አይቼሻለሁ። አንቺን እዚህ ደረጃ ለማድረስ እኔ ብዙ ነገር ሆኛል። አንቺ ግን መጨረሻሽ ከማንም ቦዘኔ ጋር መንገድ ለመንገድ መንዘላዘል ነው። ቦዘኔዎች አይደሉም። ዝም በል። ቁርስ በልተው ምሳ ከማይደግሙ ሰዎች ጋር ውለሽ አወራሽ። ጋሽ ሰው የሚለካው በሚበላው ነገር ነው እንዴ? አንቺ ለኔ መልስ መስጠት ጀመርሽ? መልስ መስጠት ጀመርሽ? ልዕልና እንደሱ ለማለት ፈልጌ አይደለም ጋሽ። እኔ መናገር ያለብኝን ነገር ነው የተናገርኩት። ደሞ አሁንም ቢሆን አከብራለሁ። ላንቺ እኔ ብዙ ነገር ሆኛል። ደክም ያሳድግሽ ልፋት ሁሉ ግደል ሲገባ ዝም ብዬ ነው የምፈልገው።
ወንድምሽ ከራስ በላይ ነው ማሰብ። አቃለው እኮ ጋሼ። ዝም በይ። ድርጊሽን ካይምሮሽ አውጥተሽ ታይ። በቅርቡ ካቶ ተቆላ ጋር ጋብቻችሁን ትፈጽማላችሁ። ምን? እኔ ጋሼ። ድርጊሽን ሞት አፋፍ ላይ አድርሽ እንደመለስኩ ታውቂያለሽ አይደል? አንገቱን ቆርጬ ይዤልሽ መጣለሁ። ታውቂኛለሽ። ዛሬ ገና ታወቀኝ እናትና አባቴ እንደሞቱ። ለካስ ብቻዬን ነበርኩ ጋሽ። ምትወደኝ መስለኝ ነበር። ካጎረሽኝ እኮ በጣም ቆይሽ። ልብሶቼ ምን እንደኔ ቦታ አጥቷል አይደል? ለምንድን ነው ግን መልስ ማሰጨኝ? ምን ልበል? አመመኝ፣ ደከመኝ። አሁን ደግሞ አንተ ትልቅ ሰው ነህ። ለራስ ማወቅ አለብን። እኔ ለብርዳም ምን ማለት ነው? እኔና አንቺ ተለያይተን መኖር እንችላለን? መቻል አለብን። እኔ ግን አልችልም። እንደ ድሮ ግን ትወጂኛለሽ? ምን ማለት ነው? ጠልተሽኛል ማለት ነው? ለነገሩ ልክ ነሽ። እድሜ ልክሽን ለእኔ ኖረሽ ዛሬ ላይ አንቺን ህይወት ማትረፍ አቃተኝ። ሉዬ ራሴን ጠላሁት። ወንድሜ በጣም ክፉ ሰው ነው። የተናገረውን ነገር ከማድረግ ወደኋላ አይልም። እኔን ራሱ ለአንድ ባለ ሀብት ሊድረኝ ነው። ምን? ተስፍሽ እባክህን ይዘኸኝ ጠፋ። እኔ ከአንተ ተለይቼ መኖር አልችልም። ለመጥፋትም እኮ ገንዘብ ያስፈልጋል። ገንዘብ? የትምህርት ቤት ክፍያ 2000 ብር አለኝ። አይበቃም? ባንክሽ ውስጥ ምንም ገንዘብ የለም? ተማሪ አይደለም? ከየት አመጣለሁ? ባይዘወይ ልጅቱ ምንም ነገር አጠብቀኝ። የባንክ አካውንት ወጥቶ ታሳይተኛለች። ሄሎ የኔ ፍቅር ወይዬ። እኔና ተስፋ እኮ ወንድም እናት ማለት ነው። አብረን ነው ያደግነው። በቃ ፍቅረኛዬ ሊሆን አይችልም እሱ መጀመሪያ ነገር አይደለም። እኔንም ተረዳኛ። ላንተ ብዬ አይደል እንዴ እንደዚህ አይነት ችግር ውስጥ የገባሁት? አ
በቃ ከልጅቷ ጋር ይላመዳሉ። እሷን ወደ ደም ማለት ደሞ ነው እንትወይ ማለት ነው። ሸኒ ጌታ አንቺ ለምስተር ነው የምትጠቀሚው? ምን ትነለም ፖስታ? እንድታነብሽ። እሺ። አብሬ ብቆይ ደስ ይለኝ ነበር። ግን አሁን ጋሽ ስለሚመጣ መሄድ አለብሽ። አይ ችግር የለውም። እሺ። ተሱስ። ፊትልክ አይደለም። በሰላም ነው? አይ ደህና ነኝ ምንም አላልኩም። እሺ በቃ ቻው። እሺ ቻው። እሺ። ተሱሽ። ወዳለሽ። ልልና ዛሬ ምነግርሽ እውነት ውስጥሽን ክፉኛ እንደሚጎዳው ባውቅ ግን አሁን ላይ ባልነግርሽ ራሴን ምን ይቀራል? ጋሽ የሆነ ነገር ላናግር ነበር። ምንድነው? ጋሽ ለተፈጠረው ነገር ሁሉ ይቅርታ። ለኔ ማደግ ለኔ መለወጥ አንተ ብቻ ነው የምታስበው። ከዚህ ውጪ ያለው ዓለም ለኔ አይጠቅመኝም። ከዚህ በኋላ አንተ እንዳልከኝ ሆነ። ጋሼ በማማሞት ይቅርበል። ምን እንደመሰል መች ለራስ ይሆናል ለሽ
ምንድነው ታወሪኝ ፍቅር? የኔ ምን ያልሽ? ፍቅር አልሰማኝ? ፍቅር እሱ ነገር ታቂዋለሽ? ይቅርታ የምሄድበት ቦታ ስላለ ልሂድ። የት ነው የምትሄደው? አንቺ የሌለሽበት። ምን ሆንኩ? ራስን እየጎዳ ነው ያለው። ተስፋ አንድ ቤት ጦርነት እኮ ተነጋግረን አናውቅ። ሊና ደግሞ ታማለች ማለት ይሄ ደግሞ ሌላኛው ድራማ ነው። ተስፋ ህሊና ካድ ሆናለች። ህሊና ካድ አይደለች። አንተ ማብረ ማበር ጀመርክ። እውነታውን ንገረኝ ካልከኝ እኔ እነግርሃለሁ። ምንድን ነው እውነቱ? ቤቴቼ ነበር። የጭንቅላት እጢ አለብሽ አሉ። እስኪ ደረጃ ላይ ደርሶ በጣም ጥቂት ጊዜ ነው ያለኝ። ቢበዛ 3 ወር። ማለት ምን መፍትሄ አለው? ማለት ተስፋዬን ያውቃል? ማወቅ የሚልበት እስከ መጨረሻው ቃል ገባል። ቃል ገባል መቼም እንደማትነግረው። ተስፋ በጣም ነው ያለቀኝ። የኔ መሞት በጣም ይጎዳል። ሀዘኑን አይችለው። ሌላ ሴት እንዳፈቅር ማድረግ አለብኝ። ተስፋ ምን ይሆናል? ምን አለ ባለሽ ጊዜ እንኳን ትንሽ ደስተኛ ብትሆኝ። እኔ ቶሎ እንድሞት ፈልጋል? አልፈልግም። እሺ እሺ፣ ምንድን ማድረግ ያለብኝ? እኔ ሁሉንም ማዘጋጀ እኔ ጋ የስነ ልቦና ክትትል የምታደርግ ሴት አለች። ልዕልና ትባላለች። መልካም ሴት ነው።
በብቸኝነት የተጎዳሽ ነች። ሁለቱን አንድ አድርጊ። ብቸኝነታቸውን ቀረፍ ይባል፣ ነፍሴም እረፍት ታገኛለች። የማይድን በሽታ እንደሚድን አድርጌ ነግረዋለሁ። ተስፋ የኔን ህይወት ለማዳን ምን አይነት መስዋዕትነት እንደሚከፍል አውቃለሁ። እሱ ደግሞ ቅዴን ለማሳካት ይጠቅመኝ። ሄሎ የኔ ፍቅር ወይዬ። ሄሎ ማለት ነው። ሄሎ ለለን አንደነክ ምንድን ነው ማናገርሽ? አሁን እኮ ሁሉም ነገር አብቅቶለታል። አንቺን የምልሽን ካዳምጥሽ ሁሉም ነገር ገና ነው። አንቺ ምትይኝማ በመስማቴ ነው ሁሉም ነገር የመጣብኝ። ግን የሆነው ነገር ቢሆን ለምን እንደሆነ ማስረዳሽ? አውርቶ ማሳመንማ ስራሽ አይደል? እባክሽ አንድ እድል ስጭ። አሁን እኮ ሁሉም ነገር አብቅቷል። የማልወደውንም ሰው ቢሆን ላገባ። እባክሽ እንደዚህ አይነት የተሳሳተ ውሳኔ እንዳትወስኝ። ሁሉ አሁን ያደረግሽኝ ነገሮች ሳይሆን በፊት ያደረግሽልኝ መልካም ነገሮች በውስጤ ስላላስከፋሽ አልፈልግም። እባክሽን ስልኩን ስጪ። ልሞት አይደል? ምን አለበት እሺ ብትይ? ምን አረኩሽ? ጠፋል። ምን አለ አሁን እንኳን እውነቱን ብትነግር። አላሳዝንሽ ደህና ነኝ እኮ የኔ ጌታ።
አልዬ ሁሉንም እኮ መልካሙ ነግሮኝ ቃል ገብቶልኝ ነበርኩ። ምን ነገር አልዬ እኔ ህመምሽን መታመም አልችልም፣ ስቃይሽን መቸከም አልችልም። እኔ ላንቺ ደካማ ነኝ። አንተ ቆንጆ ይችላል። ይሄ ነገር እንደሚከብድ አውቃለሁ። ሳንዴ ሞት አትሞች ወዲል ስትቆዱ ስታዝሙት የባሰ ያሳመመኝ አለ። ምትዋሽኝ ደብቂኝ ነግሪኝ ኖር እስካሁን በረታ ነበር። አሰኒ እንኳን አበዛሽ። ለኔ ያደረኩት ነው ያደረኩት እኮ ላንተ ማማሰብ ነው። አሉ የኔ ሐሳብ የኔ ፍላጎት ቦታ የለው። እኔ ላንቺ ማድረግ ምፈልገውስ መርጥንኩ ምን ተክሽኝሉ ብዙ ቀና ባከሽብኝ ሪ ይቅርታ አድርጊልኝ። እኔ በዚህ ሰዓት አንቺ ማውቀስ ፈልጌ አይደለም፣ ግን አሳመምሽ። አሁንም አረፈደም። ዛሬ ነገ ከነገ ወዲያ ምናልባት ትንሽ ቀናት አሉ። በምን እድሌ ምን ላድርግልሽ? ጠይቂኝ። ምንድን ነው ፈልጊ? ደስክሪ ትፈልጊ? ከማንም በላይ ትወድኝ? ከማንም በላይ አሁን ልዕልና ጋር ሂድ። በጣም ተጎድታለች። የማትፈልገውን ሰው ከማግባቷ በፊት ድረስላት። እኔ የትም አልሄድም። እሱ ይጠብቃል። ቃል ከማማ ቤት እባክሽ ይበለኝ። ሌለና ሉዬ ልትሞትብኝ ነው። ቆይ እናንተ አላሳዝናችሁ? አሁንም ልትቀልዱብኝ ነው እንዴ? እውነቱን ማወቅ ስላለብሽ ነው የመጣሁት። ያንን እውነት ነው አይደል እንዴ ነገርኩሽ?
ልልና ነገ ካልመጣሽ ግን ህሉየንም እኔን መቼም አታገኝም። ሙሽሮቹ መጥተዋል በሉስ ለልና አይታለች እንጃ አሁን ወደ ላይ ወጣች አብራቻው ታቶንም እንዴ ተከፍሏት እኮ ነው የመጣች እዚህ ዛው ለልና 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 ጎበዝ ሆነሻል? ለምን ማልቀስ? አሁን እኮ ሌላ ሴት ሆነሻል። እኔ ክፉ ነኝ። ክፉ ነኝ። ለካለኛ ብለሽ ነው የተጎዳሽ። ተጎድንሽ ሳናስተምንሽ ጊዜ አለ እንዴ? ምን ማብራራችሁ? አረክሻለሽ ይሁን ያለው ነገር ካምሮ ይበላይ ወለታሽ አሉይ ምንድን ነው የሚያስደስትሽ? ምን ላርግልሽ? ወንን ምትወደኝ? እስትንት ወንን ያኔ ነፍሴ በሰላም
የልጅነት ጓዴ የየው ገዳማይ ፍቅርን ያየውብህ የየው ገዳማይ የቁርጥ ቀን ደርሶ የየው ገዳማይ ቢሆንም ልለየ የየው ገዳማይ ተለየው ብዬ የየው ገዳማይ ፈጣሪን አልከሰው የየው ገዳማይ በሱ ፍቃድ እንጂ የየው ገዳማይ በራሱ አይኖርም ሰው የየው ገዳማይ ልብሃይ ሰበር የየው ገዳማይ ውስጥሃይ ነጋህ የየው ገዳማይ ለዘላለም ፍቅሬ የየው ገዳማይ ይኑራል ካንተው ጋር የየው ገዳማይ ቃል ኪዳን ግባልኝ የየው ገዳማይ ልትኖር በደስታ የየው ገዳማይ ድጋፍ የሆነ የየው ገዳማይ ያጣፋሽ ትዝታ የየው ገዳማይ ሁሉን ነገር አውቀል ጓደኛችሁ ፍቅርን አስተምረን አልፋለች። እግዚአብሔር ነፍሷን ይማር። ጋሺ ወዴት ነው? ላገባ ነው።